ሰላም ጠናይስትልኝ የወሪት ትምህርት ተከታታዮች እንደምናላችሁ እንደምንሰነበታችሁ የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የወሪት ትምህርት ክፍል ስድስት መቶ አስራ ሶስቱን የወሪት ትእዛዛት ወይም ህግጋት ይሆናል የዛሬው የኦሪት ህግጋት ወይም ትእዛዛት አስራ ስድስተኛው የወሪት ትእዛዝ ይሆናል ይህም ሚጽባት ቁርባን ሚንካ ይላል ማለት ነው እኒ ቁርባን እንግዲህ የቁርባን አይነት ብዙ የተለያዩ ስም አላቸው ምክንያትም አላቸው ለምን ሚንካ ሆነ ለምን ኦላ ሆነ ለምን ቁርባን ቶዳ ሆነ ብዙ የቁርባን ስሞች አሉ ስለ ቁርባን በአጠቃላይ ሊላቀን ገልጻ ለብቸው እናደርጋለን ምክንያቱም ቁርባን ምንድነው በሚል ሊላቀና እናማራለን ማለት ነው ለብቻው ራሱን ይቻለ ግን እኛውን ህጎቹ ብቻ ነው የምንማራቸው ምን ምን ናቸው የሚለውን ልማት ነው ማለት ነው ስለዚህ ቁርባን ሚንኻ የሚባል አለ ይህ ቁርባን ሚንኻ የሚቀርበው እንግዲህ በተለያየ መንገድ ነው ማለት ነው ስለዚህ ብዙ አይነት ናቸው ለምሳሌ ሚንሃት ሆቴ የሚባላለ ኃጢአተኛ ኃጢአት የሰራ ሰው የሚያቀርበው ሚንሃ አለ በይህ አሚንካ ሼክሪፍ አኒ ከሸት ካየብ ብሎ ተጊያ ያዶ ለምሳሌ አንድ ዳሃ ይህን ቁርባን ሚንካ የሚባል ያመጣል ማለት ነው እንግዲህ ደሃ ነው የለውም ግን ባለው መጠን ልክ ያመጣል ማለት ነው ይህ አንዱ ቁርባን ከኃጢአት የሚመጣ ቁርባን ነው ሌላው ደግሞ ሚንካት ሶታ ደግሞ ሴት ልጅ ደግሞ ባልየው ከጠረጠራት ማለት ነው በሌላ ወንድ ከጠረጠራት እሷም የምታመጠው ቁርባን አለ ማለት ነው ባላይ ማመጣ ማለት ነው ይህም ዘጻት ምራ ይቅርታ ዘሁልቁ ምራፍ አምስት ቁጥር አስራ አምስት ላይ ተጽፎ ይገኛ ማለት ነው ሌላው ደግሞ ሚንካ ሸያቅሪብ ኮል ኮሄን ሸከነስ ለአወዳት ሸማቅሪብ ኦታ ቢያዶ ሌላው ደግሞ ሚንካ የሚባለው አይነት ደግሞ ካሃን ለመጀመሪያ ጊዜ ተሹሞ ወደ አገልግሎት በሚቀርብበት ወይም በስራ በሚጀምርበት ጊዜ መጀመሪያ ይህን ቁርባን ሚንካ የሚባል ነገር ያቀርባ ማለት ነው የምሾበት ቀን ማለት ነው ስራ ያን ሳቀርብ ስራ አይጀምርም ማለት ነው ሌላው ደግሞ ሚንካት ኪኑህ የሚባላለ ይቅርታ ይሄ ይቅርታ እዚ ላይ አሚንካ ሸያቅሪብ ኮልኮሄን ከሸካኔስ ላቦዳት ሸማቅሪብ ኦታ ቢያዱ ቅርታ ከዚ ላይ ታረማሉ እንደገና ይህ ካህን ያንዳንዱ ካህን ቤተ በሚገባ ጊዜ የሚያቀርበው ቁርባን ሚንካም ይባላለ እሱ አንድ ሲሆን ሌላው ደግሞ ልክ መጀመሪያ እንዳልኩት እያንዳንዱ ካህን ወደ ተግባር ቁርባን ለማቅረብ በጀመረበት ጊዜ ወይም በጀመረበት ቀን የሚያቀርበው የቁርባን አይነት ሚንካት ሂኑክ ይባላል ይህ ማለት እንግዲህ ልጁ ተምሮ ጨርሶ ለአገልግሎት ስራ ጀመረ ማለት ነው ስለዚህ እኛ ሚስራዳ ክኑክ የሚባል የትምህርት ሚኒስትር አለ በእርግጥ ክኑክ የሚባለው ከዚህ ጋር ባይገናኝም ምስራድ ክንኽ ወይም ልክ የትምህርት ሚኒስትር አለ እንደሱ የሚጠራ ማለት ነው በእርግጥ ከዚህ ምንም የሚገናኘው ነገር የለ ማለት ነው በስሙ ይገናኛል ግን ኦሪት የምትለው ሀሳብና የኤብራይስጥ ሞደርን ህብሪት የሚናገረው ሀሳብ ሰማይ ና ነው አይገናኝም ማለት ነው ከዚህ ላይ ሂኑክ የሚባል ለምን ሂኑክ ይላድ የሚባላለ አንድ ሰው ልጁን በደንብ አድርጎ አስተምሮ ሁሉ ነገር ካሳደገ ላል ከ1 ዓመት ሲሆነው ያ እንግዲህ ራሱን ቻለ ማለት ነው ስለዚህ ቀን ከዚህ ቀን ጀምሮ ይሄ ልጅ ሂኑክ ጀመረ ማለት ነው ሂኑክ ከዚያ በፊት ያለው ሳይሆን ሂኑ የሚባለው ከዚያ ቀን ጀምሮ ያ ራሱ ለኸኝ ማለት ስራ ጀመረ ማለት ነው ልክ ዘፍጥረት ፍጥረት እንደገና ሃኖህ እንደሚባለው ሃኖህም የመጀመሪያው ሄኑ ሆኖ የጀመረው ቀን ነው እንግዲህ ተላየ ሄኑ ኃይለ ስላለ ማለት ነው ሆኖ ግን ሄኑ ማለት ያን ስራ የጀመረበትና ወደ ተግባር በይፋ የጀመረበት ጊዜ ነው ያ የሚባለው ስለዚህ ሚንኻት ሚንኻት ሄኑህ ይባላል ማለት ነው እንግዲህ እያንዳንዱ ካህን ለመጀመሪያ ጊዜ ቁርባን ማቅበል እና ስራ ሲጀምር ይህን ቁርባን ያቀርባ ማለት ነው ሌላ ደግሞ ሚንካ ታቢትን ይባላል በጣም ብዙ ናቸው የቁርባን አይቶች ዘርዝና ንጨረሳቸው ሆኖም ግን በአጠቃላይ ወደ አስራ አንድ አይነት የሚንካ አይነቶች አሉ ግለሰብ የሚያቀርባቸው ካህን የሚያቀርባቸው አሉ የተለያዩ ናቸው ይህን ዝርዝሩን ከተማ ነው አንድ አመት ራሱ አይበቃንም ማለት ነው ስለዚህ ይሄን አልፈዋለው ስለዚህ ቁርባን ምን ኸሚባል ቁርባን አለ ያንን የሚያቀርብ ሰው ያቀርበ ማለት ነው ሌላው ደግሞ ሚጽባ 117ኛው ዮሪት እግጋት ደርሰናል ይሄ ደግሞ እንዲላል ሰሎላ ሀክሪብ ስኦር ኦ ድቫሽ ያም ደግሞ እንደዚህ ነው ይህም የት ነው የተጻፈው ዘለዋውያን ምራፍ ሁለት ቁጥር 11 ላይ ኪኮል ስኦር በኮልድባሽ ሎ ታክቲሩ ሚሜኑ ይሽ ላዶናይ ይላል ይህ ማለት ስኦር ገብስና ድባሽ ወይም ማር በቤተ መቅደስ ውስጥ አይቀርብም ይላል እዚ ላይ ደግሞ ድባሽ የሚባላለ ድባሽ ማለት የከንትን ከንብ የሚወጣውን ማር ሳይሆን ከትማሪም ወይም ተምር ከሚባለው የፍሬ አይነት የሚወጣ ድባሽ የሚባላለ እሱን ነው ከሱም ጣፋጭ ነው እሱ ማለት ነው በጣም ጣፋጭ ነው እንደ ከልብ ማር ማለት ነው ስለዚህ ይህን ቁርባን ሆኖ እንዳይቀርብ ይላል ሶር ማለት ገብስ ነው ገብስ ሁለቱ እነዚህ አይቀርቡ ማለት ነው በቤተ ውስጥ አይገቡም። ሰሎላ አክሪብ ሶድ ወድባስ አልጋበ ቢያ ከመሰዋው ቦታ እነዚህ ሁለቱ አይቀርቡም ክልክል ናቸው በቀላሉ ለምሳሌ ገብስ የሚባል አለ ገብስ የእንስሳ ምግብ ነው የሰው ምግብ ሳይሆን የሰው ምግብ ስንዴ ነው የእንስሳ ምግብ ደግሞ በወደት ህግና ስርዓት ማለት ደግሞ ገብስ ነው ገብስ እንግዲህ ቢራ ጠላ የሚሆነውን ማለት ነው ድባሽ ደግሞ ጣፋጭ ነው በጣም ጣፋጭ ነው ስለዚህ በጣም ጣፋጭ የሆነ ደግሞ በቤተ መደሱ ውስጥ አይቀርብም ማለት ነው ባለፈው ትምህርታችን ንድ ቦታ ለምሳሌ ዶሮ ኮሸር የሆነ እንስሳ ነው በአይሁድ መበላይ ተፈቀደ ነው ነገር ቤተ መቅደስ አይገባም ለምን ይላሉ ለምን ዶሮ ትቢተኛ ኩራተኛ ነው በጣም ኩራተኛ ስለሆነ ኩራተኛን ወደ ቤተ መቅደስ ጋብቶ ቁርባን መቅረብ አይችልም ኩራተኛ የሆነ ነገር በሙኑ ወደዚ ነ ስለዚህ ጣፋጭ ጣፋጭ ወደ ቤተ መቅደስ አይገባም የሚኮሩ ነገሮች ለምሳሌ እንስሳዎች ራሱ ይሁድ የሚበሏቸው እንስሳዎች ሌላ እንስሳ የማይገሉ ደጎች ሆኑ ናቸው ይህም አንዱ የዓለም ፈጣሪ የትኛውን መብላት እንዳለብን የትኛውን አለ መብላት እንዳለብን ራሱ በዝርዝር የሚነግረን ነው ብዙ ጎች አሉ ወደ ወስን ገባ እንደዚህ ለምን የሚል ጥያቄ ስለሚያመጡ ማለት ነው ግን እነዚህን ሁሉ ብንጠይቅ ያው ብዙ አመት ይፈጅብና ማለት ነው ስለዚህ ግን መጀመሪያ እስኪ ህጎችን እናወቃቸው እንመራቸው እና ከዚያ በኋላ ወደ ውስጥ አሳባቸው በተለያየ ጊዜ ጊዜና ሰዓት ባገኘ ጊዜ እንመራቸዋለን ማለት ነው ሆኖም ግን ገብስና ማር በቤተ መደስ ውስጥ ከመሰዋዋው ቦታ አይቅረቡ በማለት ያለም ፈጣሪ አዞናል ማለት ነው ሌለው መቶ አስራ ስምንተኛው የኦሪት ህግጋት ወይም ትዛዝ እንዲ ሸሎ ለአክሪብ ኮርባን ብሎ ሜላህ ይህም ዘለዋውያን ምራፍ ሁለት ቁጥር አስራ ሶስት ላይ ብሎ ታሽቢት ሜላህ ብሪት ኤሎየካ ሚኣል ሚንካትካ ኬን አልኮል ኮርባን ታክሪብ ሜላክ ይላል እ በአይሁድ ህግና ስርዓት መሰረት በማንኛውም የቁርባን አይነቶች ግዴታ ጨው መኖር አለበት ያለ ጫው ቁርባን እንዳይቀርብ በማለት የአለም ፈጣሪ አስጠንቅቆና ማለት ነው እንደሚታወቀው ጨው ቃል ኪዳን ያለበት ነው በእርግጥ በዚህም ራሱ ለብቻው ሊያስ ፍልስፍና ለምን ጨው ምንድን ራሱ የሚለው ጥያቄ ስለሚያመጣ ማለት ነው እያንዳንዷ ኦሪት የምትለው ቃላት ራሱ ከጀርባው በጣም ብዙ ብዙ ያለውና ለምን ፈጣሪ ያነገር እንደከለከለው የሚነግርን ነው ለምሳሌ ስዶምና ገሞራ ያጠፉት ከዚ በኋላ የጨዋ ሆልት ራሷ ሆነች ማለት ሚስቲቱ የሎጥ ሚስት የጨው ባህር የሚባላለ ለምሳሌ ሙት ባህር የሚባለው ማለት ነው ስለዚህ ጨው ውሃ ነው ከውሃ ነው የሚመጠል ውሃ ደግሞ አለ እሃ ህይወት ይሰጣል ጫው ደግሞ ህይወት እንዳይኖር ያደርገ ማለት ነው በእርግጥ ጫው በተወሰነ መልኩ ጫው አርገን ጥሩ ተመጣጣይ ጫው አርገን ምግብ በምንመገብ ጊዜ እጅግ በጣም ጣም አለው ማለት ነው ያለ ጨው ራሱ ምግብ ራሱ ብዙ ጣም የለው ጫው ከበዛ ደግሞ ያ ምግብ ፈጽሞ አይቀመስም ስለዚህ በመጠን በልክ ሲሆን ማለት ነው ይህ ብቻ አይደለም በሰውነታችንም ስም ጨው አለ ያ ጨው ከለለን እኛ በህይወት አንኖር ማለት ነው ተመሳሳይ ጨው አለን በየሳናቻችን የጨው አይነት አለ ማለት ነው ስለዚህ ለምሳሌ ብዙ ጊዜ እስራኤል ሀገር ለመጣን ውሃ ጠጡ ይልናል ነገር ግን ከዚህ ላይ ሀኪም ውሃ ጠጡ ስላለን ብቻ መጠጣት የለብንም ለምን ብለን ብንጠይቅ ለምሳሌ ብዙ ውሃ ጠጡ ብለን አልተለህ ከጠጣን ብዙ ውሃ ከጠጣን ከውስጣችን ያለውን ጨው በሙሉ ያወጣዋል ማለት ነው ያን ጊዜ በሚያወጣው ጊዜ በሙሉ ጨው የሚባለውን በውሃ ብዛት ሆን ከምግብ አንዳንድ ጊዜ ምግብ ሳንበላ ብዙ ውሃ የምንጠጣ ሰዎች አለን ስለዚህ ሆን የበዛ ከምግቡ የበለጠ ውሃ ከጠጣን ና በጣም ከመጠን በላይ ከጠጣን ልካኪም ውሃ ጠጡ ብሎን እንዳዘን ማለት ነው ከውስጣችን ያለውን ያለውን በሙሉ ጨው ደግሞ የወጠዋል ማለት ነው በሚያወጣው ጊዜ ያ ሰው ፌንት ይሆናል ማለት ነው በቃ ምታሌፍ ራሱን ይስታል ማለት ነው ምክንያቱም ጨው የለውማ ያለ ጨው መኖር ስለማይችል ስለዚህ ውሃም ስንጠጣ ሲጠማን ብቻ መሆን አለበት ማለት ነው ሳይጠማን ብንጠጠው ለእኛም ብራሱ ጥሩ አይደለም ምክንያቱም ሰውነታችን ራሳችን መቸ መብላት እንዳለበት መጠጠት እንዳለበት ራሱ ይነግርናል ሲስተም አለው ግዴታ ሀኪም አያስፈልገን ማለት ነው ሁሉንም ነገር ወደ ሀኪም መሮጥ አያስፈልግም ሰውነታች ራሱ ትልቅ ሲስተም አለው ከምንበለው ምግብ ሙሉ ውስጥ ራሱ ያከፋፍሏ ማለት ነው ስለዚህን ሁሉ በደንብ አድርገን ማወቅና መረዳት አለበት ማለት ነው ስለዚህ በአይሁግና ስረት ማንኛውም ቁርባን ያለ ጨው መቅረብ የለበትም ግዴታ ጨው መኖር አለበት በማለት ይሁ የዓለም ፈጣሪ ህግና ስርዓት ይነግርና ማለት ነው ሌላው ደግሞ ሚጽባት ምሊካት አኮርባን ማለት መቶ አስራ ዘጠኛው የወሪት ትእዛዝ ማለት ነው ለአክሪብ ሜላክ አልኮል ቁርባኖት ክሎማር ቴን ሜላ በባሳር ቁርባን ም ሚው የመጀመር አንደኛው ህግ መቶ 8 ኛው ትእዛዝ ነው የሚለው ማንኛውም ቁርባን ያለ እንዳይቀርብ ይላል ሌላው ደግሞ 119ኛው የወሪት ግድ ደግሞ እያንዳንዱ ቁርባን ጫው መኖር አለበት ይላል አንደኛው ግዴታ ጫው መኖር ይልበስ ይላል ጨው ደግሞ ጫው መደረግ አለበት ይላል ልጅነቱ ምንድነው ያለ ጫው እንዳይቀርብ ይላል አንደኛው ደግሞ ጫው ጫው ውስጥ መኖር አለበት ይላል ስለዚህ ሁለት የተለያየ ነገር ስለአለ ነው ግዴታ መሆን አለበት ስለአለ ነው ማለት ነው እንደዚህ አይነት ህጎች አሉ አንደኛው ይህን እንዳታደርጉ እና ደግሞ ያ መደረግ አለበት ይላል ማለት ነው ስለዚህ በአንድ ቃ ሁለት አይነት አመለካከት ያለው ማለት ነው ሌላው ደግሞ ቅርታ ይህም ደግሞ እንድን የተጻፈው ዘጻት ምራፍ ሁለት ቁጥር አስራ ሶስት አልኮል ቆርባን ታቅሪሚልካ በእያንዳንዱ ቆርባን ውስጥ ጫው መኖር አለበት ወይም ጨው ይላል ሌላው ደግሞ መቶ ሀያኛው የኦሪት ትጋት ደርሰናል ይላል ሚጽባት ቁርባን ቤትዲን ኢምጣኡ በሆር ይሄ ለሁላችንም ትልቅ መልክት ያለው ነው የኦሪት የቃውንቶች እነዚህ ሰብአንዱ ህግና ስርዓትን ይህ ህዙ ማድረግ አለበት ነው የሚያስተላልፉ አሉ ማለት ነው ለሀብዲ ልክ ልክ እንዳ ዛሬ የክርስቶስ አባላቶች አንድ መቶ ህግ ያወጣሉ ከዚ በኋላ ህግ ህዙ መቀበል አለበት ብሎ እንደሚያስተላልፉት አይነት ነው በእርግጥ ከዚህ ጋር ምንም ያገናኙ ነገር አለም ይህ በየቅ ነው እንደ ስስት የሚቀያየር ህግና የአለም ፈጣሪ ህግና ስርዓት ይለያያል ስለዚህ እነዚህ የኦሪት ሊቃውንቶች አንድ መቶ የሰሃድሪን ዳኞች የሚባሉት እነዚህ ደግሞ ሰባ ቋንቋ የሚያውቅ ናቸው እያንዳንዱ በዚህ በአይሁድ ህግና ስርዓት ውስጥ በኦሪት ህግና ስርዓት በቤተ በነበረበት ጊዜ የነበሩት የኦሪት ሊቃውንቶች ዳኞች እያንዳንዳቸው ሰባ ቋንቋ ያውቃሉ ማለት ነው ምክንያቱም በአይሁድ ህግና ስርዓት በአስተርጓሚ ህግና ፍራድ አይካሄድም ምክንያቱም እኔ በአስተረጉም እኔ ለዚያ ቋንቋ ስለማደላ እነሱ ያ ትክክለኛ መሆንና ለመሆኔ ሊረጋገጥ ስለማይችል ስለዚህ እያንዳንዱ ዳኛ ያንን ሰባውኑ ቋንቋ ማወቅ አለበት ማለት ነው አለበዚያ ፍርድ እውነተኛ ፍርድ ሊገኝ አይችልም ማለት ነው ምክንያቱም እያንዳንዱ ሰው የሚቀርበው በቋንቋ ስለሚቀራረብ የበለጠ ቅርበት አለው ማለት ነው ስለዚህ እነዚህ ዳኞች የወሬት ህግና ስርዓት ማለት መመሪያ የሚያስተላልፉ ህዝቡ ይህን ማድረግ አለበት ብለው የሚወስኑት ይሳሳታሉ እነሱም እንደሚሳሳቱ የዓለም ፈጣሪ ነግረውናል ማለት ነው ሰው ሁኖ የማይሳሳት ነገር እንደሌለ ይነግርናል ለምሳሌ ያን ህግ ክልክል ነው ማለት የህግ ህዝቡን ይሄ ነው ጥሩ ነው ለምሳሌ የዘመናዊ መብራት አምፖል ወይም ኤሌክትሪክ ከመምጣቱ በፊት እንግዲህ ወሬት እንግዲህ ጊዜ በዛሬ ዘመን ኮረንቲ መብራት አልነበርም አሁን ኮረንቲ መጣ አሁን እነዚህ የወሬት እቃውንቶች እንዴት ነው ማድረግ ይህ ኮረንቲ ከሰዓት ስላልሆነ ይፈቀዳል ካሉ ካሉ በኋላ ከተወሰነ ቀን በኋላ ከወረት በኋላ ከአንድ ወር ከሁለት ወር ለምሳሌ ከትንሽ ቀን በኋላ ነገር ኑ ያ ነገር እሳት መሆኑና ክልክል መሆኑን ካወቁትና ከተረዱት እነዚህ የወሪት ሊቃውንቶች አንዱ ቁርባን ያቀርባል ይላል ምጽባት ቁርባን ቤትዲን ኢምጣኡ በሆራ ከተሳሳት ሲያቅሪቡ ሰነሃድሬ ግዶላ ቆርባን ኢምጣዉ በሆሩ ሸሎ በአቤሮት በአቤሮት ኣኸምሮት ማለይም ካሬት ይ ማለት በወሪት ግድና መሰረት ሰላሳ ስድስት አይነቶች ካሬት የሚባሉ ሃጢያቶች ኣሉ ማለት ነው ይ አንድ ሰው ሃጢያት ቢሰራ ነፍሱ ከስራ ተለይታ ትጥፋ የሚል አለ ማለት ነው አንድ ወን አንድ ይሁዲ የወረባ ሴት ጋር ግንኙነት ከፈጸመ ይህ ካሬት ነው ትቆረጣለች ማለት ነው እንዲሁም አንድ ይሁዲ ሰንበትን ከሻረ ይህም ነፍሱ ትቆረጣለች አንድ ይሁዲ ወደ ሌላ ሃይማኖት ከገባም ያው ነፍሱም ትቆረጣለች ይላል ልክ እንደዚህ እንደዚህ አይነቶች አሉ ሰላሳ ስድስት አይነቶች ከነዚህ አይነት ኃጢአቶች መካከል አንደኛውን እነዚህ የወሪት እቃውንቶች ቢሳሳቱና ያ ነገር በኋላ መጨረሻ ላይ ያ መሆኑን ካወቁና ከተረዱ ቁርባን ማቅረብ አለባቸው ይላል እነሱ ሱራታቸው ከአንም ሆነ ያጠፋል ሰላትን ሚያጠፍ ስለዚህ ኦሬታችን እውነት የምታዋለ ነው ሁሉንም ትናገራለች የሚያጠፋው ሰዎች እንደሚያጠፉ ነው ምትነው የማያጠፋ ሰው የለም ሰው የተፈጠረ ሰው አዳም ማጥፍቷል ለዚህ ነው ኦሬት ምትና ሁሉ ነገር ያላጠፋ ሰው የለም ሁሉም ኃጢአት ሰርቷል እነ ሙሴን ሁሉ አይታቸው አዳኛቸው በሌሎቹ ሃይማኖት ግን ሁሉም ሰው ጻዲቅ ነው ሁሉም ሰው ቅዱስ ነው በአይሁድ ግን እንደዚህ የለም ያጠፈውን ጥፋተኛ ብላለች ቅዱስ የሆነውን ቅዱስ ሙሴም እንደዚህ አልጎት ኮልታፋ ነው ብላ ጽፋለች ለምን ፈጣሪ ስላጸፈው በዚያም አገራት አንድ ጋዜጠኛ ጠይቆ ነበር ምንድን ያለው በሀይወድ ግና ስርዓት የሰውን ሚስጥር ጎልጉሎ ወደ ውጭ ማውጣት ክልክል ነው ይላል አልኩኝ እሱ ደግሞ እንደ ኦሪት እንኳን ራሱ አኮ የነ ሙሴን ጉልጉ ዘርዝር አውጥታለች አለ አይደለም ነገር ግን ኦሪት እንደጻፈው ማንነው? ነው ፈጣሪ ነው ፈጣሪ ሁሉንም እኛ ግን ሰዎች የራሳችን አስቀምጠን ስለ ሰው ሰው ማውራት እንችላለን አንችልም ስለዚህ ኦሪት እኛ ስለየሰውን ሰው ሚስጥር እንድናወራ አልፈቀደችልንም ክልክል ነው ኃጢአት ነው ይሄ ላሽ ይባላል ነገር ግን ያለን ፈጣሪ ኦሪት እሱ የጻፈው ስለሆነ ለፈጣሪ የተሰወረ ወይም የተደበቀ ነገር ስለለ አዳም እንዴት እንዳጠፋ ማን እንዳሰትም እንዳደረገ ህዋንም እንዳደረገች አብርሃም እንዴት እንዳጠፋ ሙሴ እንዴት እንዳጠፋ ዳዊት ንጉሥ ሰለሞን እንዴት እንዳጠፋ እነዚህ ጠበባት የተባሉት በሙሉ ጥፋት ሁሉ እንዳጠፉ ሁሉ ጽፋለች ግልጻ የደበቀችው ነገር የለም በሙሉ የተደበቀው ነገር ሙሉ ጽፋለች ማለት ነው ለምን ፈጣሪ ከፈጣሪና የሚደበቅ ነገር የለም እኛ የሰው ልጆች ግን የሰውን ሁሉን ነገር የሰራው ልናውቅ አንችልም ስለዚህ እኛ ስለ ሰው የሰውን መጥፎ ነገር የምናወጠው ያን ሰው ወደ ሳት ለማውረድ ነው እንጂ እኛ በሱፈንታ ፈንታ እኛ ትልቅ እንድንሆንና ያን ደግሞ ሰው ዝቅ ለማድረግ ስለሆነ ፈጣሪ እንደዚህ እንድናወራ አልፈቀደችልንም በዚህም አንዱ በጋዜጥነት የሚሰሩም ሰዎች በዚህ ጉዳይ ላይ ትልቅ ችግር አለ እንግዲህ ይህ ወደፊት እራሱ ትልቅ ትምህርት ያለው ነው ማለት ነው ስለዚህ እነዚህ የኦሪት ሊቃውንቶችም ራሳቸው በሚሳሳቱ ጊዜ የተሳሳተ መመሪያ ልህዙ በሰጡ ጊዜ እነዚህም ሰዎች ቁርባን ማቅረብ አላችበል ይህም ዘለዋውያን ምዕራፍ አራት ቁጥር አስራ ሶስት ላይ በኢምኮል አዳት ይስራኤል ይዝጉ በኒኤላም ዳባር ወሬት ሁሉነገርፈ መፍትሄን ሰጥታለች እንደዚህ ነገር ያ ህጉና ስርዓት ከነሱ ቢሰወር ነገር ለጊዜው ባይረዳቸው ሳያውቁት ቢቀሩ እና በኋላ መጨረሻ ላይ ቢያውቁ ቁርባን ማቅረብ አለባቸሁ ትላለች ስለዚህ የባቢሎን ታልሙድ ግማራ ሆራይወት ምዕራፍ አራት ቁጥር ሁለት ላይ ሁሉ ተጽፋ ብዙ ቦታ ነው ያለው ሌላም ዘሁልቁ ምራፍ አስራ አምስት ቁጥር አራት ላይም እንዲሁ ተጽፏል ብዙ ቦታ አሉ በእርግጥ አሁን እኛ ሁሉ ነግዛን ስለው እንትናለን እኛ ጎችም ምንም እንደተጻፉ ለማወቅ ነው ሌላው ሚጽባ ቁርባን ሀጣት ሊያኺድ ሸሻጋግ በሚጽባት ሎ ታሴ ሻያቢ ማለም ካራት እኔ አንድ ግለሰብ የሚያቀርበው የቁርባን አይነት አለ ይህም ማለት ካሬት ከቅድም እንዳልኩት ከሰላሳ ስድስቱ የካሬት ወይም ነፍሱ ከስራ ተለይታ ትትፋ ከሚባለው ኃጢአት ውስጥ አንድ ሰው አታድርግ ከተባለው ቢያደርግ ቁርባን ኃጢአት እያመጣት ማለት ነው ሲያውቅ ባጠፋ ማለት ነው ለምሳሌ አንድ ሰው ዛሬ ሰንበት ነው በሰንበት ቀን ዛሬ አሁን ሰንበት ቢሆንና ዛሬ አንድ ሰው አንድ ይሁዲ በሰንበት ቀን መብራትን ቢያበረው እና በመጨረሻ ላይ ዛሬ እኮ ሰንበት ነው ቢሉትና እኔ እኮ ዛሬ ሰኞ መስሎኝ ነው ቢል ባለማወቅ ነው ባለማወቅ ቢያበራ ይህ ሰው ሀጢያት አረገ ማለት ነው ስለዚህ ሰው ቁርባን መጠ ማለት ነው ስለዚህ በአይሁድ ግና ማለት ሀጢአት የሚባለው ቃል ራሱ ሳያውቅ በስጠት አትያት የሰራ ሰው ብቻ ነው ማለት ነው እያወቀ የሰራ ሰው ግን ነፍሱ ካሬት ትሆናለች በከታየም በአይሁድ በድን በፍርድ ቤት ውስጥ በቅጣት ይቀጠልማት ማለት ነው የሞት ቅጣት ከሆነ ዱላ ከሆነ የቅጣት አይነቶች አሉ በዛ ይቀጣል ማለት ነው ስለዚህ በአይሁድ ግን ሀጢአት የሚባለው አንድ ሰው ሀጢአት አደረግ ወይም ሰራ ሲባል ሳያውቅ የሰራውን ሀጢአት ብቻ ነው ማለት ነው ስለዚህ አንድ ይሁዲ ሳያውቅ ሀጢአት ከሰራ ቁርባን ያመጣል ማለት ነው ለእነዚህም ሰላሳ ስድስት አይነቶች የኃጢአት አይነቶች አሉ እነዚህ ካሬት የሚያደርጉ ናቸው ልክን ባለፈው እንደገለጹ ማለት ነው ስለዚህ ይህ አንድ ግለሰብ ይህን በሚያደርግ ጊዜ ቁርባ ያመጣ ማለት ነው ይህም ዘለዋውያን ምራፍ ቁጥር ሀያ ሰባት ላይ እንዲላል ላል ወይም ነፈሽ አኻት ተክታ በሽጋጋ ሚአም ሀአሬት እንግዲህ እንግዲህ ሁላ ብዙዎቻችን የወሬ ትምህርት አልተማርንም የወሪት ትምህርት ካልተማርን ደግሞ ህጉን አናውቀውም ህጉን ካላወቅን ደግሞ ያ ኃጢአት የሚባለውን ደግሞ ልንሰረው እንችላለን ምንም ጥርጥር የለውም አናውቀውም ህጉ ክልክል ይሆን የተፈቀደ አናውቀውም ግን ያ ሰው ካወቀ ኃጢአት በኋላ ከሰራ በኋላ ያ መሆኑ ካወቀ ሰው ቆርባን ያቀርበ ማለት ነው ለምን ኃጢአት አለበዚያ ግን ነፍሱ ትቆረጣለች ማለት ነው ስለዚህ ይህም ራሱ በአይሁድ ስርዓት አለመማራች ራሱ ትልቅ ቅጣት እንደሚያመጣም ይሁ የወለት ትምህርት ይነግረናል ማለት ነው ስለዚህ ህግን ማወቅ ወይም ህግን ባለማወቅ ከአጥያት ነፃ መሆን አይቻለም ነው የሚለን እንግዲህ እዚህ ትምህርት ይህም እንግዲህ መቶ ሀያ አንደኛው የወለት ዛዝ ድረስናል እንግዲህ የዛሬው ትምህርት እንግዲህ ከዚህ ላይ ያበቃል ስለ ያመሰግናለሁ ያመሰግናለው ባሩህ አዱናይ ሎላም አሜን በአሜን